በዚህ ስለ ትራንስፖርቴሽን ፕሮብሌም ስድስተኛ በሆነው ክፍል ይዤላችሁ የመጣሁት ቮግልስ አፕሮክሲሜሽን ሜተድ ተጠቅመን እንዴት ኢኒሻል ፊዚብል ሶሉሽን ማዘጋጀት እንችላለን የሚለውን ነው። Vogels approximation method is an improved version of least cost cell method that generally, but not always, produce better initial feasible solution to transportation problem. It's an iterative procedure such that in each step we should find penalties for each available row and column by taking the least cost and the second least cost. Penalties meaning the absolute value of the difference between least cost and the second least cost of the given row or column. Vogels approximation method ተሻሽሎ የቀረበ የሊስት ኮስት ሴል ሜተድ አካል ሲሆን ሂደቱም የሚቀጥለው ከእያንዳንዱ ሮ ወይም ተርታ እንዲሁም ከእያንዳንዱ ኮለመን ወይም ረድፍ ሁለት ትንንሾቹ ዩኒት ኮስቶች በመውሰድ እና የሁለቱን ልዩነት በመቀመር ነው። ይህን ሜተድ ተጠቅመን ኢኒሻል ፊዚብል ሶሉሽን ስናዘጋጅ ከዚህ በታች የተዘረዘሩትን ስቴፖች እንከተላለን። ስቴፕ 1 identify the two least costs in each row and column of a given cost matrix and then calculate the absolute row and column difference. የመጀመሪያው ስቴፕ ከእያንዳንዱ ሮ እንዲሁም ከእያንዳንዱ ኮለመን ትንሹን ዩኒት ኮስት እና ትንሹ ዩኒት ኮስት የሚበልጠውን ወይም ሁለተኛውን ትንሹ ዩኒት ኮስት መምረጥ እና የሁለቱ ልዩነት ማስላት ነው። ይህን ያሰላነው ቁጥር ሮ ፔናልቲ ወይም ኮለመን ፔናልቲ በመባል ይታወቃል። ስቴፕ 2 identify the row or column with the maximum penalty and allocate as much as possible to the variable with the least unit cost in the selected row or column to the amount equal to the corresponding sales supply or demand, whichever is the minimum. If two or more columns or rows have the same maximum penalty, then we can choose the one that can receive more assignments. ሁለተኛው ስቴፕ ትልቁን ሮ ወይም ኮለመን ፔናልቲ መምረጥ እና እዚህ በተመረጠው ኮለመን ወይም ሮ ካሉት ዩኒት ኮስቶች ትንሹን መምረጥ ከዛም ከተመረጠው ሊስት ኮስት ትይዩ በስተቀኝ ያለው ሰፕላይ ከታች ካለው ዴማንድ ጋር በመወዳደር እና ከሁለቱ የሚያንሰው መጠን ወደ ተመረጠው ሴል አሎኬት ማድረግ ነው። ሁለት ኮለመኖች ወይም ሮዎች በተመሳሳይ ትልቁን ፔናልቲ ኮስት ካላቸው ትልቁን መጠን መቀበል የሚችለውን ኮለመን ወይም ሮ መምረጥና አሎኬሽናችን መቀጠል ይኖርብናል። ስቴፕ 3 reduce row supply and column demand by the amount allocated to the selected least cost cell. In such allocation, if all the supply is consumed, reduce it to 0 and eliminate the corresponding row from further consideration by drawing a line through it. The other requirement, if all the demand is fulfilled, reduce it to 0 and eliminate the corresponding column from further consideration by drawing a line through it. ወደ ተመረጠው ሴል አሎኬት የተደረገው መጠን ከሴሉ ትይዩ በስተቀኝ ካለው ሰፕላይ እንዲሁም ከሴሉ ትይዩ ከግርጌ ያለው ዴማንድ መቀነስ። በዚህ የመቀነስ ሂደት ሰፕላይ 0 ከሆነ እሱን የሚወክለው ሮ መስመር በማስመር ማጥፋት፣ በተመሳሳይ ዴማንድ 0 የሚሆን ከሆነ እሱን የሚወክለው ኮለመን መስመር በማስመር ማጥፋት እና ወደሚቀጥለው ስቴፕ ማምራት። ስቴፕ 4 stop the procedure if supply at each origin is 0, that's every supply is exhausted, and demand at each destination is 0, thus every demand is satisfied. If not, repeat the procedure from step 1. እነዚህ ከስቴፕ 1 እስከ ስቴፕ 3 የተዘረዘሩትን ስቴፖች የምንደጋግመው ሁሉም አቅርቦቶች እንዲሁም ሁሉም ፍላጎቶች 0 እስኪሆኑ ድረስ ነው። አቅርቦቶች እንዲሁም ፍላጎቶች 0 ሲሆኑ የሚፈለገው ኢኒሻል ፊዚብል ሶሉሽን ተዘጋጀ ማለት ስለሆነ ይሄንን መደጋገሙ ማቆም ይኖርብናል። እነዚህ ስቴፖች ጠንቅቆ ለመረዳት ቮግልስ አፕሮክሲሜሽን ሜተድ ተጠቅመን ከዚህ በታች ለቀረበው ጥያቄ ኢኒሻል ፊዚብል ሶሉሽን እናዘጋጅ። Find the initial feasible solution for the given transportation W by using Vogel's approximation method and calculate the resulted total cost. Unit cost is given in ብር። ጥያቄው የሚለው ቮግልስ አፕሮክሲሜሽን ሜተድ ተጠቅመህ ኢኒሻል ፊዚብል ሶሉሽን አዘጋጅ። በዚህ ሂደት ካገኘኸው ኢኒሻል ፊዚብል ሶሉሽን ጠቅላላ የትራንስፖርት ወጪ አስላ ነው የሚለው። ስለዚህ ቮግልስ አፕሮክሲሜሽን ሜተድ ስቴፖች በመከተል ኢኒሻል ፊዚብል ሶሉሽኑ እናዘጋጅ። ስቴፕ 1 identify the two least costs in each row and column of a given cost matrix and then calculate the absolute row and column difference. የመጀመሪያው ስቴፕ ከእያንዳንዱ ሮ እንዲሁም ከእያንዳንዱ ኮለመን ከተሰጡን ዩኒት ኮስቶች ሁለቱ ትንንሾቹ መምረጥ እና እነሱን በመቀናነስ የኮለመን ፔናልቲ እንዲሁም የሬው ፔናልቲዎች ማግኘት ነው። ሮ ፔናልቲዎች ከዚህ ከታብሊው በስተቀኝ እንዲሁም ኮለመን ፔናልቲዎች ከታብሊው በስተግርጌ መግለጽ እንችላለን።
ሮ አንድ ላይ ከተሰጡን ዩኒት ኮስቶች ትንሹ 2 ብር ሲሆን ሁለተኛው ትንሹ ደግሞ 3 ብር ነው። ስለዚህ የሮ አንድ ፔናልቲ ማለትም 3 ሲቀነስ 2 እኩል ይሆናል 1 ነው። ሮ 2 ላይ ከሚገኙት ዩኒት ኮስቶች ሁለት ትንንሾቹ 2 ብር እና 4 ብር ናቸው። ስለዚህ የእነዚህ ልዩነት 2 ብር ነው። ሮ 3 ላይ ያለው ትንሹ ዩኒት ኮስት 3 ብር ሲሆን ሁለተኛው ትንሹ ደግሞ 4 ብር ነው። ስለዚህ ከ4 ላይ 3 ስንቀንስ የምናገኘው 1 ነው። የመጨረሻው ሮ ላይ ያሉ ሁለቱ ትንንሽ ዩኒት ኮስቶች 4 እና 5 ናቸው። ስለዚህ 5 ሲቀነስ 4 እኩል ይሆናል 1 ነው። ኮለመን ፔናልቲዎች ወይም በእያንዳንዱ ኮለመን ያሉን ሁለቱ ትንንሾቹ ዩኒት ኮስቶች ልዩነት ስናሰላ ኮለመን 1 ፔናልቲ ማለትም 4 ሲቀነስ 3 እኩል ይሆናል 1። ኮለመን 2 ፔናልቲ 5 ሲቀነስ 2 እኩል ይሆናል 3። ኮለመን 3 ፔናልቲ 3 ሲቀነስ 2 እኩል ይሆናል 1 እና ኮለመን 4 ፔናልቲ 5 ሲቀነስ 4 እኩል ይሆናል 1 ነው። ስቴፕ 2 identify the row and column with maximum penalty and allocate as much as possible to the variable with the least unit cost in the selected row or column to the amount equal to the corresponding sales, supply or demand, whichever is the minimum. If two or more rows or columns have the same maximum penalty, then we can choose the column or row that can receive more assignments. ሁለተኛው ስቴፕ ከኮለመን እና ከሮ ፔናልቲዎች ትልቁን መምረጥ። ይህን ትልቁ ፔናልቲ ኮስት የያዘው ሮ ወይም ኮለመን ትንሹ ዩኒት ኮስት መምረጥ እና ወደዚህ ወደ ተመረጠው ሊስት ኮስት ሴል ማቅረብ የሚችለውን መጠን ማቅረብ። ምን ያክል ነው መቅረብ ያለበት የሚለውን ለመመለስ ከተመረጠው ሊስት ኮስት ሴል በስተቀኝ ያለው ሰፕላይ እና ከሴል ትይዩ ከግርጌ የተገለጸው ዴማንድ ማወዳደር እና ከሁለቱ የሚያንሰው መጠን ወደ ተመረጠው ሴል ማቅረብ። ሁለት ወይም ከዛ በላይ ኮለመኖች ወይም ሮዎች በተመሳሳይ ማክሲመም ፔናልቲ ካላቸው ከነዚህ ሮዎች ወይም ኮለመኖች ትልቁን መጠን ማቅረብ የምንችልበትን ሮ ወይም ኮለመን መምረጥ እንችላለን። ሮ እና ኮለመን ፔናልቲዎች ስቴፕ 1 ላይ ካልኩሌት አድርገናል። ከነዚህ ማለትም ከኮለመን እና ከሮው ፔናልቲዎች ትልቁ 3 ነው። ስለዚህ ይህን ትልቁን ፔናልቲ የያዘው ኮለመን ማለትም ኮለመን 2 የመጀመሪያውን አሎኬሽን የሚቀበለው ኮለመን ነው። እዚህ ኮለመን ላይ ከተዘረዘሩ ዩኒት ኮስቶች ትንሹ 2 ብር ነው። ከዚህ ሴል ትይዩ በስተቀኝ ያለው ሰፕላይ 4500 ሲሆን ከዚህ ሴል ትይዩ ከግርጌ የተገለጸው ዴማንድ ደግሞ 4000 ነው። ስለዚህ ከሰፕላይ እና ከዴማንድ የሚያንሰው መጠን ማለትም 4000 ወደ ተመረጠው ሴት አሎኬት እናደርጋለን። ከዚያም ወደሚቀጥለው ስቴፕ እናመራለን። ስቴፕ 3 reduce row supply and column demand by the amount allocated to the selected least cost cell. After such allocation, if all supply is consumed, reduce it to 0 and eliminate the corresponding row from further consideration by drawing a line through it. The other requirement, if all the demand is fulfilled, reduce it to 0 and eliminate the corresponding column by drawing a line through it. ሶስተኛው ስቴፕ ወደ ተመረጠው ሴል አሎኬት የተደረገው መጠን ከሴሉ ትይዩ በስተቀኝ ጫፍ ካለው ሰፕላይ እንዲሁም ከሴሉ ትይዩ ከግርጌ ካለው ዴማንድ መቀነስ ነው። በዚህ የመቀነስ ሂደት ሰፕላይ 0 ከሆነ ይህን ሰፕላይ የሚወክለው ሮ መስመር በማስመር ማጥፋት እንዲሁም ዴማንድ 0 ከሆነ ይህን ዴማንድ የሚወክለው ኮለመን መስመር በማስመር ማጥፋት እና ይህን የጠፋው ኮለመን ወይም ሮ በቀጣይ በምንሰራቸው ስቴፖች አለማካተት ነው። አሎኬት የተደረገው 4000 በስተቀኝ ካለው 4500 ሰፕላይ ስንቀንስ ሰፕላይ ወደ 500 ዝቅ ይላል። በተመሳሳይ ይህን 4000 ከግርጌ ከተገለጸው ከ4000 ዴማንድ ስንቀንስ ዴማንዱ ወደ 0 ዝቅ ይላል። የዲስቲኔሽን 2 ዴማንድ ወደ 0 ዝቅ ስላለ ኮለመን 2 መስመር በማስመር እናጠፋውና ወደ ምትቀጥለው ስቴፕ እናመራለን። ስቴፕ 4 stop the procedure if supply at each origin is 0, that's every supply is exhausted, and demand at each destination is 0, that's every demand is satisfied. If not, repeat the procedure from step 1. አራተኛው ስቴፕ ከእያንዳንዱ ኦሪጂን ሰፕላይ እንዲሁም የእያንዳንዱ ዲስቲኔሽን ዴማንድ 0 ከሆኑ ሂደቱን አቁም፣ ምክንያቱም የሚፈለገው ኢኒሻል ፊዚብል ሶሉሽን ላይ ስለደረሰ። ያ ካልሆነ ግን ወደ መጀመሪያ ስቴፕ በመመለስ አሎኬሽኑን ቀጥል ነው የሚለው። በዚህ ሰዓት የሶስት ዲስቲኔሽኖች ዴማንድ እንዲሁም የአራቱ ኦሪጂኖች ሰፕላይ 0 አልሆኑም። ስለዚህ ወደ መጀመሪያው ስቴፕ እንመለስና መስመር ላልተሰመረባቸው ሮዎች እና ኮለመኖች ፔናልቲ ኮስት ካልኩሌት እናደርጋለን። የሮ 1 ትንሹ ዩኒት ኮስት 3 ሲሆን ሁለተኛው ትንሹ ዩኒት ኮስት 6 ነው። ስለዚህ 6 ሲቀነስ 3 እኩል ይሆናል 3። የሮ 2 ትንሹ ዩኒት ኮስት 2 ነው። ሁለተኛው ትንሹ ዩኒት ኮስት 4 ነው። ስለዚህ 4 ሲቀነስ 2 እኩል ይሆናል 2። የሮ 3 ትንሹ ዩኒት ኮስት 3 ሲሆን ሁለተኛው ትንሹ ዩኒት ኮስት 4 ነው።
ከአራት 3 እንቀንስ የምናገኘው 1 ነው። ሮ 4 ላይ ካሉን ሁለቱ ትንሽ ኮስቶች ማለትም የ4 እና የ5 ልዩነት በተመሳሳይ 1 ነው። በመቀጠል ኮለመን ፔናልቲዎች ካልኩሌት እናድርግ። ኮለመን 1 ፔናልቲ 4 ሲቀነስ 3 እኩል ይሆናል 1። ኮለመን 2 መስመር ስለተሰመረበት ፔናልቲ ኮስት ካልኩሌት ማድረግ አይቻልም። የኮለመን 3 ፔናልቲ 3 ሲቀነስ 2 እኩል ይሆናል 1 እና የኮለመን 4 ፔናልቲ 5 ሲቀነስ 4 እኩል ይሆናል 1 ነው። ከነዚህ ፔናልቲዎች ትልቁ 3 ነው። ስለዚህ ሮ 1 ቀጣዩን አሎኬሽን የሚቀበል ሮ ነው። ሮ 1 ከተዘረዘሩት መስመር ካልተሰመረባቸው ዩኒት ኮስቶች ትንሹ 3 ብር ነው። ከዚህ ትንሹ ዩኒት ኮስት ትይዩ በስተቀኝ ያለው ጥቅም ላይ ያልዋለ አቅርቦት 500 ሲሆን ከዚህ ሴል ትይዩ ከግርጌ የተገለጸው ፍላጎት ደግሞ 3500 ነው። ከፍላጎትና አቅርቦት ትንሹ መጠን ማለትም 500 ወደ ተመረጠው ሴል አሎኬት እናደርጋለን። አሎኬት የተደረገው 500 ከዴማንድ እና ሰፕላይ ስንቀንስ ሰፕላይ ከ500 ወደ 0 እንዲሁም ዴማንድ ከ3500 ወደ 3000 ዝቅ ይላሉ። የኦሪጂን አንድ አቅርቦት ወደ 0 ስለወረደ ሮ 1 መስመር በማስመር እናጠፋውና መስመር ላልተሰመረባቸው ሮዎች እና ኮለመኖች ፔናልቲ ኮስት ካልኩሌት እናደርጋለን። የሮ 2 ፔናልቲ ማለትም ሮ 2 ላይ ያሉት ሁለቱ ትንሽ ዩኒት ኮስቶች ልዩነት 4 ሲቀነስ 2 እኩል ይሆናል 2። የሮ 3 ፔናልቲ 4 ሲቀነስ 3 እኩል ይሆናል 1። እንዲሁም የሮ 4 ፔናልቲ 5 ሲቀነስ 4 እኩል ይሆናል 1 ነው። በተመሳሳይ ኮለመን ፔናልቲዎች ካልኩሌት ስናደርግ ኮለመን 1 ፔናልቲ 5 ሲቀነስ 4 እኩል ይሆናል 1። ኮለመን 3 ፔናልቲ 3 ሲቀነስ 2 እኩል ይሆናል 1 እና ኮለመን 4 ፔናልቲ 5 ሲቀነስ 4 እኩል ይሆናል 1 ነው። ከነዚህ ፔናልቲዎች ትልቁ 2 ነው። ስለዚህ ይህን ትልቁ ፔናልቲ የያዘው ሮ ማለትም ሮ 2 ቀጣዩ አሎኬሽን የሚቀበል ሮ ነው። እዚህ ሮ ላይ ከተዘረዘሩት ትንሹ ዩኒት ኮስት 2 ነው። ከዚህ ሴል ትይዩ በስተቀኝ ያለው ሰፕላይ 3000 ሲሆን ከግርጌ ከሴሉ ትይዩ የተገለጸው ዴማንድ ደግሞ 3500 ነው። ስለዚህ ከሁለቱ የሚያንሰው መጠን ማለትም 3000 ወደዚህ ሴል አሎኬት እናደርጋለን። 3000 ወደ ተመረጠው ሴል አሎኬት ስናደርግ የኦሪጂን 2 ሰፕላይ ወደ 0 እንዲሁም የዲስቲኔሽን 3 ዴማንድ ወደ 500 ዝቅ ይላሉ። ሮ 2 መስመር በማስመር እናጠፋዋለን ምክንያቱም የኦሪጂን 2 ሰፕላይ 0 ስለሆነ ነው። በመቀጠል መስመር ላልተሰመረባቸው ሁለቱ ሮዎች እና 3ቱ ኮለመኖች ፔናልቲ ኮስት ካልኩሌት እናደርጋለን። የሮ 3 ፔናልቲ ኮስት 4 ሲቀነስ 3 እኩል ይሆናል 1። እንዲሁም ሮ 4 ፔናልቲ ኮስት 5 ሲቀነስ 4 በተመሳሳይ 1 ነው። ወደ ኮለመን ፔናልቲዎች ስናመራ የኮለመን 1 ፔናልቲ 5 ሲቀነስ 4 እኩል ይሆናል 1። የኮለመን 3 ፔናልቲ 4 ሲቀነስ 3 እኩል ይሆናል 1 እና የኮለመን 4 ፔናልቲ 7 ሲቀነስ 5 እኩል ይሆናል 2 ነው። ካልኩሌት ከተደረጉት ፔናልቲ ኮስቶች ትልቁ 2 ነው። ስለዚህ ኮለመን 4 ቀጣይም አሎኬሽን የሚቀበል ኮለመን ነው። እዚህ ኮለመን ላይ መስመር ካልተሰመረባቸው ሁለቱ ዩኒት ኮስቶች ትንሹ 5 ብር ነው። ከዚህ ሴል ትይዩ በስተቀኝ ያለው ሰፕላይ 5500 ሲሆን ከግርጌ የተገለጸው ዴማንድ ደግሞ 6000 ነው። ስለዚህ የሚያንሰው መጠን ማለትም 5500 ወደ ተመረጠው ሴል አሎኬት እናደርጋለን። ይህን 5500 ከዴማንድ እና ሰፕላይ ስንቀንስ ሰፕላይ ወደ 0 እንዲሁም ዴማንድ ወደ 500 ዝቅ ይላሉ። የኦሪጂን 4 ሰፕላይ 0 ስለሆነ ሮ 4 መስመር በማስመር እናጠፋዋለን። በዚህ ሰዓት የቀረን ብቸኛው መስመር ያልተሰመረበት ሮ 3 ነው። ስለዚህ ከሌላ ከማንኛውም ሮ ጋር ስለማይወዳደር ፔናልቲ ኮስት ካልኩሌት ሳናደርግ ቀጥታ እዚህ ሮ ከተዘረዘሩት መስመር ካልተሰመረባቸው ዩኒት ኮስቶች ትንሹ በመምረጥ አሎኬት ማድረጋችንን እንቀጥላለን። እዚህ ሮ 3 ላይ ከተዘረዘሩት ዩኒት ኮስቶች ትንሹ 3 ብር ነው። ከዚህ ሴል ትይዩ በስተቀኝ ያለው ሰፕላይ 4000 ሲሆን ከግርጌ ያለው ያልተሟላ ፍላጎት ደግሞ 500 ነው። ስለዚህ 500 ወደዚህ ወደ ተመረጠው ሴል አሎኬት እናደርጋለን። 500 ወደዚህ ሴል አሎኬት ስናደርግ ዴማንድ ወደ 0 እንዲሁም ሰፕላይ ወደ 3500 ዝቅ ይላሉ። ኮለመን 3 መስመር በማስመር እናጠፋዋለን ምክንያቱም የዲስቲኔሽን 3 ዴማንድ 0 ስለሆነ ነው። ከቀሩን ሁለት አክቲቭ ዩኒት ኮስቶች ትንሹ 4 ብር ነው። ከዚህ ሴል ትይዩ በስተቀኝ ጥቅም ላይ ያለው ሰፕላይ 3500 ሲሆን ከዚህ ሴል ትይዩ በስተግርጌ የተገለጸው ያልተሟላ ዴማንድ 3000 ነው። ስለዚህ የሚያንሰው መጠን ማለትም 3000 ወደዚህ ሴል አሎኬት እናደርጋለን። አሎኬት የተደረገው 3000 ከ3500 ሰፕላይ ስንቀነስ ሰፕላይ ወደ 500 ዝቅ ይላል። በተመሳሳይ ይህን 3000 ከ3000 ዴማንድ ስንቀንስ ዴማንድ ወደ 0 ዝቅ ይላል።
ኮለመን 1 መስመር በማስመር እናጠፋዋለን፣ ምክንያቱም የዲስቲኔሽን 1 ዴማንድ 0 ስለሆነ ነው። በዚህ ሰዓት የቀረን ብቸኛው አክቲቭ ሴል ሮ 3 እና ኮለመን 4 የሚገናኙበት ሴል ነው። ከዚህ ሴል ትይዩ በስተቀኝ ያለው ጥቅም ላይ ያልዋለ ሰፕላይ እኩል ይሆናል ከሴሉ በስተግርጌ ያልተሟላ ዴማንድ እኩል ይሆናል 500። ስለዚህ ይህን 500 ወደ ተመረጠው ሴል አሎኬት እናደርጋለን። ይህን 500 ከዴማንድ እና ሰፕላይ ስንቀንስ ሁለቱም ዜሮ ይሆናሉ። በዚህ ሰዓት ሁሉም ዴማንዶች እንዲሁም ሁሉም ሰፕላዮች ዜሮ ሆነዋል። ስለዚህ የሚፈለገው ኢኒሻል ፊዚብል ሶሉሽን ይህን ይመስላል ማለት ነው። በዚህ ኢኒሻል ፊዚብል ሶሉሽን መሰረት ጠቅላላ ወጪ 500 ሲባዛ በ3 ሲደመር 3000 ሲባዛ በ4 ሲደመር 4000 ሲባዛ በ2 ሲደመር 3000 ሲባዛ በ2 ሲደመር 500 ሲባዛ በ3 ሲደመር 500 ሲባዛ በ7 ሲደመር 5500 ሲባዛ በ5 ነው። 500 ሲባዛ በ3 1500 ሲደመር 3000 ሲባዛ በ4 12000 ሲደመር 4000 ሲባዛ በ2 8000 ሲደመር 3000 ሲባዛ በ2 6000 ሲደመር 500 ሲባዛ በ3 1500 ሲደመር 500 ሲባዛ በ7 3500 ሲደመር 5500 ሲባዛ በ5 27500 የእነዚህ ቁጥሮች ድምር 60000 ብር ይመጣል። ይህንኑ ተመሳሳይ ጥያቄ ሊስት ኮስት ሴል ሜተድ እና ኖርዝ ዌስት ኮርነር ሴል ሜተድ ተጠቅመን በሌሎች ሁለት ቪዲዮዎች ኢኒሻል ፊዚብል ሶሉሽኖች ያዘጋጀን ሲሆን ጠቅላላ ወጪያቸው 60000 ብር እና 69000 ብር በቅደም ተከተል ነው። ለዚህ ተመሳሳይ ጥያቄ የተለያዩ ሜተዶች ተጠቅመን ኢኒሻል ፊዚብል ሶሉሽኖች ያዘጋጀንበት ምክንያት ሶስቱ ሜተዶች ተጠቅመን ያዘጋጀናቸው ኢኒሻል ፊዚብሎች ጥራት ማለትም ትንሹ የትራንስፖርት ወጪ የሚጠይቀው በየትኛው ሜተድ የተዘጋጀው ኢኒሻል ፊዚብል ሶሉሽን ነው የሚለውን ለማየት ነው። ለጥያቄው በሊስት ኮስት ሴል ሜተድ እና በቮግልስ አፕሮክሲሜሽን ሜተድ ተጠቅመን ያገኘነው 60000 ብር ጠቅላላ ወጪ ኖርዝ ዌስት ኮርነር ሴል ሜተድ ተጠቅመን ካገኘነው 69000 ብር በ9000 ብር ያንሳል። ስለዚህ ሊስት ኮስት ሴል ሜተድ እና ቮግልስ አፕሮክሲሜሽን ሜተዶች የተሻለ ኢኒሻል ፊዚብል ሶሉሽን እንደሚሰጡን የሚያረጋግጥ ነው። ነገር ግን አንዳንድ ጊዜ በተለይ ሊስት ኮስት ሴሎች በኮስት ማትሪክሱ ዲያጎናል ላይ በሚሆንበት ጊዜ ኖርዝ ዌስት ኮርነር ሴል ሜተድ የተሻለ ኢኒሻል ፊዚብል ሶሉሽን ሊሰጠን ይችላል። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ